ኢኮኖሚ በሚመለከት በቅርቡ ፓርላማ ላይ በስፋት ገልጫለሁ። በውስን ነካነካ ነው የማደርገው። በመጀመሪያ እናንተ ብትገነዘቡት ጥሩ የሚሆነው ምን አይነት ኢኮኖሚ ነው እኛ የወረስነው? ይሄ አሁን ያለው መንግስት ምን አይነት ኢኮኖሚ ወረሰ ከትናንትናው መንግስት ቢለውም በደንብ ማስተዋል ጥሩ ነው። እዳ 58-59% የኢትዮጵያ ጂዲፒ እዳ ነበረ። የወረስነው እሱ ነው። እዳ መክፈል አንችልም። ደሞዝ መክፈል አንችልም። ኢንፍሌሽን እንደተባለው ላለፉት 22-23 ዓመታት ሳያቋርጥ ኢትዮጵያ ውስጥ ኢንፍሌሽን እያደገ ነበር። 20 ምናምን ዓመታት። በእርግጥ እድገቱም የራሱ ጫና ስላለበት የተረከብነው ኢኮኖሚ በእዳ ጫና በኢንፍሌሽን እድገት ማነቆ የሆነበት በተደጋጋሚ አንስቻለሁ። ቢሮ ገብቼ ወር ሳይሞላኝ ደሞዝ የለም የተባልኩት ከፍተኛ ችግር የነበረበት ነው። እርሻው ፕሮዳክቲቭ ያልሆነበት፣ ኢንዱስትሪው ውጤታማ በጣም በርካታ ኢንዱስትሪዎች የቆሙበት፣ ቱሪዝም የተዘነጋበት፣ ማይኒንግ የተረሳበት፣ ቴክኖሎጂ ቦታ አልነበረውም ኢትዮጵያ ኢኮኖሚ ውስጥ። የተረከብነው ይህንን ነው። አሁንስ ከዚህ ሁሉ ነፃ ወጣን? አልወጣንም። እዳ ግን ቢያንስ የውጭ እዳ 17% ከጂዲፒ አውርደነዋል። ቱ ቢ ኤግዛክት 17.5% እስካሁን ባለው ሁኔታ። በቅርቡ በወጣው ዳታ ሰምታችሁ ከሆነ በኢትዮጵያ አፍሪካ ውስጥ 10 ዋና ዋና እዳ ያለባቸው ሀገራት ሲባል ያው እንዳያችሁ ኢትዮጵያ እዛ ውስጥ የለችም። ትንሽ ውጤት አለች ማለት ነው። ግን የዕዳ ቀንበር አልተሰበረም። አሻሽለናል። ምንም እንዳትጠራጠሩ፣ የኢትዮጵያን የዕዳ ቀንበር በከፍተኛ ደረጃ አሻሽለናል። ግን አልደረስንም የምንፈልግበት ቦታ። ለሱ ሪፎርም ያስፈልገናል። ኢንፍሌሽን ላይ በጣም ሰፊ ስራ እየሰራ ነው። ምንፈልገው ጋር ደረስን? አልደረስንም። ኢንፍሌሽን የዓለም ኢሹ ነው። አሁን ሁሉ ጋር ጣጣ አለ፣ እኛም ጋር አለ። የወሰድናቸው እርምጃዎች መጠነኛ ውጤት አመጥተዋል፣ ግን ገና ነው። ይሄን ኢኮኖሚ መገንዘብ ጠቃሚ ይሆናል። ከምን ውስጥ እንደወጣን ምን እንደነበረ የተረከብነው ኢኮኖሚ። ለምሳሌ በቀላል ቋንቋ ለማውራት ባለፈውም ፓርላማ ብየዋለው፣ ለውጡ ሲመጣ 86 ቢሊዮን ዳላር ነበር የኢትዮጵያ ጂዲፒ። በእኔ ዳታ አይደለም፣ በአይኤምኤፍ ወርልድ ባንክ ዳታ። ባለፉት 5 ዓመታት ከደብል በላይ አድጎ 205 ቢሊዮን ዳላር ደርሷል። አሁን ግን በኢትዮጵያ ደህንነት ምንድን ነው? ከዚህ በላይ ማድረግ ስንችል ይሄን ቶን ዳውን ማድረግ አለብን በሚል ነው በልኬታው የሚነገረው። በሴክተር እንመልከት። ሴክተር ግብርና ብንወስድ ቅድም አስጀላችኋለሁ፣ 14 ሚሊዮን ሄክታር ነበር የሚታረሰው ከለውጡ ማግስት በአመት። አሁን 25-26 እንጠብቃለን በዚህ አመት። አስቡት፣ 10 ሚሊዮን ሄክታር በ5-6 ዓመት መጨመር ማለት መሬት መጨመር ማስፋት። ይህን እንደ ቀላል ድል አትዩት። ነገ ስትመጡ ይቸግራችኋል። ኖ ወይስ የምጣ ሀሳብ የላችሁ? ይቸግራል። ቀላል ነገር አይደለም ይሄ ነገር። ባለፈው አመት ያመረትነው የሰብል ምርት ከአምናው ብቻ በመቶ ሚሊዮን ኩንታል ይበልጣል። ለዚህ ነው ስንዴ እንግዲህ እስካሁን ኢምፖርት አቁመናል። አሁን እናንተም ካገዛችሁን የኛ ሐሳብ የስንዴ እርዳታ ይብቃን ነው፣ በቂ ስለምናመርት። በፍሩት፣ በስንዴ፣ በሩዝ፣ በቡና፣ በሻይ በጣም በጣም አስደማሚ ነገሮች አሉ። አግዙን። ከዚያ በላይ ልንሰራ ግን እንችላለን። ፖቴንሻል ስላላት ኢትዮጵያ። ሁለተኛ ኢንዱስትሪ እንመልከት። ኢንዱስትሪ አጓ ታገደ ሲባል በቃ አለቀልን ያለ ሰው አለን ኢትዮጵያ ውስጥ? ኢንዱስትሪያችን ግን እንዴት እየሆነ እንደሆነ ልክ ትናንት ኮሪደር እንዳያችሁት፣ እኔ እንደውም አድቫይዝ ማረጋችሁ ኢንዱስትሪ ብቻ ጎብኙ። ኢትዮጵያ ውስጥ ሞት ላላችሁ 6-8 የሚጠጉ የኤሌክትሪክ መኪና የሚያመርቱ ኢንዱስትሪ ኢትዮጵያ ውስጥ አለ። አይመስላችሁም? እናንተ የሚገርሙ ነገሮች አሉ ኢትዮጵያ ውስጥ። ሂዱና እዩ። ነገም ትመሩታላችሁ፣ ዛሬም ታግዛላችሁ፣ ጥሩ ነገር ስለሆነ። ቱሪዝም ተመልከቱ። ዘንድሮ እኮ 38 ሚሊዮን ሰው ሎካል ቱሪስት ኢትዮጵያ ውስጥ ተመዝግቧል። ዘንድሮ ማታ ስጎኙ አላያችሁም? እንዲ አዲስ አበባ ውስጥ ያው እርስዎም ማታ ማታ አየው እንዳሉት ማለት ነው። ስንት ሽማግሌዎች፣ ስንት ጡረተኛ ሰዎች፣
ታስረው ሶፋ ላይ ቲቪ የሚያዩ ሰዎች እግራቸውን ይያፍታቱ እንዳሉ አስቡ። ዝም ብላችሁ በማማር ብቻ አትዩት። ሰው መሄጃ አልነበረው። ጨለማ ነው፣ ጉድጓድ ነው፣ ዘረፋ ነው፣ ካሜራ የለም። እንቅስቃሴ የሚባል ችግር ነው ለሁላችሁ ማለት ነው። አሁን ግን እንደው የሚያኮራራ ደረጃም ባይሆን ትንሽዬ ሙከራዎች ተደርገዋል። እናስፋው፣ ይሄን ነገር እናስፋው። እና ቱሪዝም ላይ በአዲስ አበባም በውጭም አሁን ጎርጎራ ላይ የተሰራው ነገር የት ታገኙታላችሁ? ወንጪ እዚህ ቅርብ ነው፣ ተመልከቱ የተሰራውን ስራ። ይሄን ማስፋት አለብን። 20 40 50 መቶ አይበቃንም። ማራከስ ሳይሆን ማብዛት ነው ያለብን። እና ቱሪዝም ላይ ብዙ እንጠብቃለን። በሚቀጥለው አመት በጣም ከፍተኛ ቱሪስት ኢንፍሎ ይጠበቃል። ኢትዮጵያ ውስጥ ብዙ ኢንተርናሽናል ስብሰባዎችን ቡክ የተደረጉ ነው። ያው እናንተ ማግዙ ሰዎች እየመጡ እያገዙ ይለወጣል ብዬ አስባለሁ። በማይኒንግ ብዙ ዲቴል አልገባም፣ እንደተባለው በጣም ወሳኝ ነገር ነው። ጥንቃቄ ያስፈልገዋል። ቅድም ያልኳቸው በሌሎች ሀሳብ ለሌሎች የሚሰሩ ሰዎች እስካሉ ድረስ እንደ ማይኒንግ ያለ ሴክተር ሴንስቲቭ ነው። አማርኛ የሚናገሩ ኦሮምኛ የሚናገሩ የሌላን ሀሳብ የሚያስፈጽሙ ሰዎች ባሉበት ሀገር ውስጥ እንደዚህ አይነት ሴንስቲቭ ጉዳይ ማንሳት ከባድ ነው። ሴንስቲቭ ነው። ካልተጋገዝን አይሆንም። ከተጋገዝን ተስፋ አለው በጣም። ካልተጋገዝን ግን አይሆንም። ስንቱን እንችለዋለን እኛ? ስንት በግራ በቀኝ ነው የሚመጣው። እና ሴንስቲቭ ነው፣ ተስፋ ያለው ሀገር ነው። በጣም ብዙ ፖቴንሻል አለን። ከተባበርን አንዳንድ ክሪቲካል ኤሪያስ ለምሳሌ ፈርትላይዘር ላይ ብንጨክል ለውጥ ልናመጣ እንደምንችል ይጠበቃል። ፕሮጀክቶች፣ እኔ ህዳሴን ብታየው ደስ ይለኛል። ከዚህ ቀደም የምታውቁ ሰዎች ህዳሴ በጣም በጣም አስደንጋጭ በሆነ መንገድ ነው ያለቀው። እያየነው ልክ እንደ ህፃን ልጅ እያደገ ሲጎረምስ ድምፁም ጺሙም እንደሚቀየረው ነው ህዳሴ የሆነው። በጣም በጣም የሚያኮራ ስራ የተሰራው የሚያኮራ። ከፈለጋችሁ የአረብ ሚዲያዎች ስሙ እንዴት እንደሚጮው የግብጽ ሚዲያዎች። አልቋል። አሁን ድልድይ ይሰራ ነው። የመጨረሻው ድልድይ የለም ላይ የሚሰራው ድልድይ ነው ይሰራ ያለ ነው። ግድቡን ጨርሰናል። ተርባይን ከግማሽ በላይ በሚቀጥሉት ጥቂት ወራት እንጨርሳለን። ሌላውን ተርባይን መሰረታዊ ስራ ሰርተናል። ዋና ዋና ኮር ስራዎች። ይሄ ለእናንተም ለእኛም ለኢትዮጵያ ህዝብም ትልቅ ድል ነው። በአፍሪካም በጣም ትልቁ ድል ነው። ከሞተበት ነው የተነሳው ህዳሴ። ከፈለጋችሁ መርምሩ ምን እንደነበረ ምን እንደሆነ። 1 ሊትር ውሃ መያዝ የማይችል ግድብ ነው በቢሊየን ሜትር ኪዩብ ውሃ ሚይዝ እና ተርባይ የሚያንቀሳቀስ ግድብ የሆነው ባለፉት 5 ዓመታት ዊዝ ኦል ዲስ ፕሮብለም፣ ውጊያውም ጭቅጭቁም እያለ ማለት ነው። ኢኮኖሚውም በዛ መንገድ ማየት ጥሩ ነው። የአንዳንድ ህመም ባህሪያት በውጤታቸው ይለያሉ። አንዳንዱ ህመም የሚገል ህመም ነው። አንዳንዱ ህመም የሚያድን ህመም ነው። ለምሳሌ ሰው ሰርጀሪ ሲሰራ በውስጥ ያለው ደዌ ወጥቶ ሲሰፋለት ያማል እኮ፣ እየተሰፋ ያማል። ያ ህመም ግን ለመዳን ነው። ኢትዮጵያ ውስጥ ያለው የኢኮኖሚ ጉዞ ለመዳን ያለ ህመም እንደሆነ መገንዘብ ያስፈልጋል። ሙስና ተነስቷል፣ ፍትሐዊነት ተነስቷል፣ ሰርቪስ ተነስቷል። ሰርቪስ የብልጽግና ዋነኛው አጀንዳ ሆኖ በምክትል ፕሬዚዳንት የሚመራ ሪፎርም እየሰራን ያለ ነው። ፎር ሹር ለውጥ እናመጣለን ብዬ ተስፋ አደርጋለሁ። አውቶሜሽን ሲቪል ሰርቫንት ሪፎርም ጀምረናል። ካገዛችሁን ለውጥ ይመጣል፣ ግን የእናንተ ድጋፍ ያስፈልጋል። ሙስናን በሚመለከት ብዙዎች በተለያየ መንገድ ያወራሉ፣ ግን እናንተ ባላንስድ በሆነ መንገድ ብታዩት። እንደ መንግስት አንሰርቅም። ለዛ ነው የምንሰራው ኮሪደር ልማት። ከየት ይመጣል ታዲያ? ህዳሴ እየሰራ ኮሪደር መስራት ከየት ይመጣል? ቀላል ነገር እኮ አይደለም። እናንተ እንደምታስቡት ከእንትና መጡ አይደለም፣ ብሩ የኛ ነው። እንደ መንግስት ገንዘብ ስለማናሸሽ ነው ልማት የምንሰራው። ይሄ በደንብ ማስመር ያስፈልጋል። ይሄ እንደተጠበቀው ነው፣ ግን በውስጣችን ብዙ አጭበርባሪ ሌባ ደግሞ አለ። ራሱ ክብር የሌለው የሸቀለ የሚውለው ብዙ ሰው አለ። እሱን ለማጥራት ስራ እየሰራን ነው። በቅርቡም ውይይት እንደ ፓርቲ ነበረን። እንደ መንግስት ሌብነት ትተን ገንዘብ ማሸሽ መተዋችን ጥሩ ነገር ነው። በግለሰብ ደረጃ ያለው ካልጠፋም ግን ካንሰር ነው፣ አደገኛ ነገር ነው። ለእሱ እንሰራለን፣ እናንተ ማግዙ። ግን ወንድሜ እንዳነሳው እንደዛ አይምሰልህ። ከፈለግ ከአንተ ነጋዴም ስለሆንክ ብዙ ቤተሰቦች ስላሉ
ጠይቂድና ያንዳንዱ ወለኔ መርካቶ ያለው ነጋዴ ባለፉት 5 አመታት ካላጋነንኩ ሀብቱ ደብል ጨምሯል። ካላጋነንኩ ነው ማውራ ቼክ አርግ በራስ መንገድ አሉ ለውጦች አይምሰል እንደ መንግስት በተቧደነ መንገድ ብሩ ደዛ ብሩ ደዚ የሚባል ነገር የለም። ላታመን ትችላለ ባለፉት 6 አመታት ለአንድ ሰው 1 ዶላር አዝጃላቀም ነኝ ቼክ ናሽናል ባንክ ደ አይደረግም እንደሱ። ይሄ ማለት ግን ዘ ሆል ሲስተሙ ምንም ብራይዘርፍ ማለት አይደለም። ግለሰቦች አሁንም ይጫወታሉ እሱን ተባብረን ማጽዳት ያስፈልጋል። እዛው ጋር ተያይዞ ኢምፕሎይመንት አንስተዋል ወንድሜ እሱም ባላንስ ይጠብቅ። ኢምፕሎይመንት በጣም በጣም ሲግኒፊካንት ለውጥ አመጣናልኛ በጣም ሲግኒፊካንት በዚህ ጉዳይማ ማመን አለባችሁ እንጂ ያያያችሁ መተኛት ያቃታችሁ 24 ሰዓት የሚሰራበት ኢትዮጵያ ፈጥረን በሶስት ሺፍት የሚሰራት ወጣት የተፈጠረ እኮ ነው ያለው ስራ እንደዛ አይደለም። ብዙ ለውጥ አለ ግን ውዝፉ ብዙ ስለሆነ አሁንም ከፍተኛ ጥረት ያስፈልጋል። በሚዛን እናርገው ስራ የሞላበት ሀገር ነው ኢትዮጵያ ብለን እንዳንኮራ ገና ስለሆነ ስራም ይባል የለም ካልን ህዳሴም ማንሰራው ኮይሻም ማንሰራው ጎርጎራም ማንሰራው ኮይደርም ማንሰራ እርሻ ማንቀየር ጥያቄ ይመጣል እኮ። ይሄ ሁሉ ስራና ጂዲፒ አደገ ይላል ስራ የለም ካልን ትክክል አይደለም። ስራ ሞልቷል ተተፈረፈ ካልን ግነት ነው ትክክል አይደለም። በሚዛን በዳታ በእውቀት ቢሆን ይሻላል። ብዙ ልንሰራበት የሚገባ ሴክተር ነው አምናለሁ። ለዛ ነው ሚኒስትሪ ያለው ውጤቶች በጣም ጥሩ ናቸው። ዘንድሮ እኮ 3.8 ነው 3.8 በጣም ትልቅ ፊገር ነው። በሚቀጥለው አመት ይጨምራል ብዬ አስባለሁ። ከኢኮኖሚ ሪፎርም ጋር ተያይዞ በጣም ብዙ ስራዎች ይፈጠራሉ የሚል ተስፋ አለ። እንተጋገዝ እናሻሽለዋለን። ስደት እንዲቀንስ ሰዎች ሰርተው ህይወታቸው እንዲሻሻል በጋራ መጣር ይኖርብናል። ዲፕሎማሲ በሚመለከት ብዙ አላወራም ግን ኢትዮጵያ በዘመኗ ከፍተኛ ዲፕሎማቲክ ድል እያመጣች ካሉበት ጥቂት የሚቆጠሩ ዘመናት ውስጥ አንዱ ነው። ለምሳሌ ብሪክስ የገባ ነው እንደው እንደዚህ እንደሚታሰበው እንደቀላል ጉዳይ ሳይሆን በከፍተኛ የዲፕሎማሲ ጥረት ትጋት ለፋት ጩኸት ነው። ምን አስገኘልን? ብዙ ነገር ከማንም ሀገር ጋር የኢትዮጵያን ናሽናል ኢንትረስት እስካከበረ በኢትዮጵያ ጉዳይ ጣልቃ እስካልገባ ድረስ ማንም ሀገር መግባት መረበሽ አንፈልግ። ብዙዎቹ ግን ያላቸው ሐሳብ ይሄ የጋራቸው ይመስላቸውና ያኛው የግላቸው ይመስላቸዋል። እሱ ጥሩ አይደለም። ይሄን ባለቤት አለው እነሱም ሀገር አላቸው። ተከባብረን ተስማምተን አብረን መኖር ችግር የለውም። እዚህ እንደፈለጉ ያምቦጫረቁ እዛ ተደረሱብን ካሉ ግን ይሄ ያው ተገቢ ስለማይሆን እዚህ አካባቢ በንግግር በውይይት እየፈታን ምን ሄደው ጉዳይ ይተበቃ ወደፊትም ማለት ነው። ከእናንተ ጋር ባለው ሁኔታ አንደኛ ምክክርና ንግግሩ ይቀጥል። ንወያይ አምጡ ሐሳቦቻችሁን እንስማችሁ ምን ይችላል ከሰሰ እየፈታን ይላልን በአንድ ቀን አጠብቁ። ግን ከስርስር አንዳንድ ጉዳይ የመለስ እንድንሄድ ውይይቱን በየደረጃው ለምሳሌ ከክልል ጉዳይ የሚያዘውን ክልል ላይ በፌደራል ደረጃ የሚታየው በፌደራል ደረጃ ምናይበትን ነገር ብናደርግ ባለፈው እንዳነሳሁላችሁ ለእናንተ ሁላችሁ ቢሮ ገንዘብ ምናምን የሚቻል አይመስለኝም። የማይሆን ነገር ብናገርም ትርጉም የለውም። ምክንያቱም አሁን ሰው 10ም 15ም ያለ ፓርቲ ስለሚል አስቸጋሪ ነው። ባለፈው እንዳነሳሁላችሁ እናንተ 3 4 ፓርቲ ብትሆኑ ግን ለምሳሌ ያጎ ህዝብ ጥያቄው በዲሞክራሲያዊ መንገድ ሊመለስ ይገባዋል የሚል ጥያቄ ያለው ፓርቲ፣ የወለኔ ህዝብ ጥያቄ በዲሞክራሲያዊ መንገድ መመለስ አለበት የሚል ፓርቲ፣ ወይም ደግሞ የደንጋ ህዝብ ጥያቄ የሚል ፓርቲ ምንድነው? ለማብራራችሁ አትሆኑ። ጥያቄያችሁ እኮ ለማይኖሪቲስ ራይት መታገል ማይኖሪቲስ መብታቸውን እንዲከበር ማድረግ ከሆነ ማለት ነው። ወይ ደግሞ ይህንን ጥያቄ ብልጽግና ማይቃወም ኢዜማ ማይቃወም አብን ማይቃወም እናት ማትቃወም ከሆነ ለማዛት ገቡ ማለት ይሄ ጥያቄዎቻችሁ ተቃውሞ ከሌለበት ማለት ነው። ዋናው ሐሳቦቻችሁን ለይታችሁ የሐሳቦቻችሁን ሌላው ፓርቲ መቀበሉ ማረጋገጥ ነው ያለባችሁ እንጂ የግድ ለብቻ ፓርቲ መሆን የሚያስፈልግ አይመስለኝም። ከባድ ነው። 100 ፓርቲ ምናምን ሲሆን 60 ፓርቲ ሲሆን ከባድ ነው። ሰብሰብ እንል ግን በፓርላማም ኢምፓክት እንፈጥራለን፣ ስልጣንም በደንብ እንጋራለን፣ እናንተም ፖሊሲ ኖራችኋል፣ ትንሽ ይሻላል።
እሱ እናንተ አስቡበት ወደኛ መጥቶ ወደኛ ነው ምን ይሁንና ችግር ከሌለው ነው እኛ ጋር ማትፈልጉ ደሞ ሰብሰብ በሉ እንደዛ ቢሆን ምሻል ይመስለኛል በግሌ አሁንኑ ቢሮ ይፈቀድ ምናምን ብል ላንዳንዶቻችሁ ይሳካና ላንዳንዶቻችሁ አይሳካም በኋላ ደሞ አዳላችሁ ስለምትሉን ማይሆን ቃል አልገባም በእኛ በኩል ግን በሪሶርስም በዲሞክራሲ አውድም በትብብርም ፍላጎት አለው ብልጽግና ከእናንተ ጋር ተዋይቶ መስራት ይፈልጋል ይሄ እንዳትጠራጠሩ የቸገረን ነገር ቁጥር መብዛቱ ነውና እሱም በታስቡበት ጥሩ ይመስለኛል የትምርት ጥራት በሚመለከት እህት ያነሳችሁ አይ ቲንክ በሁለት ጉዳይ በጣም ኮርተን ስራ ጀመርን ማለት ከቻል አንዱ ትምርት ነው አንደኛ ተቃዋሚና ገዢው ፓርቲ በጋራ ለትውልድ መስራት እንደሚችሉ ያሳየንበት አንዱ ኤሪያ ነው ሁለተኛ ከምትገምቱት በላይ ሲግኒፊካንት የሆነ ፋውንዴሽን ይህጣለ ያለበት ሴክተር ነው ለምሳሌ 30 ሺህ ሟለ ጻናትና ይሄ ዜሮ ክፍል የሚባል 30 ሺህ ቆን የገነባ ነው ባለፉት 5 አመታት 30 ሺህ ሟለ ጻናት ማለት ስንት ሰው እንደሚያፈራ አስቡት ያ ሁሉ መምህር ቅጥር አስቡት እዛው ላይ ያለ ወጣቶች ሴቶች አካጉለተኞች ተብሏል ወጣትና ሴት ያው እንደምታቂው ሚኒስትሪን ተቋቁሞለታል አቴንሽን ያለው ፖሊሲ ያለው ሴክተር ነው ግን አካጉለተኞች በሚመለከት ትናንሽ ጅማሮች ቢኖሩም ሰፊ ስራ ያስፈልጋል ለአይን ስውራን የተሰራውን ቦታ አይታችኋል አሁን በከተማም የሚሰራው ኢንፍራስትራክቸር በተቻለ መጠን እነሱን ታሳቢ ለማድረግ ሙከራ ተደርጓል ግን ብዙ ይቀረናል እንደ ሀገር በጣም በጣም ብዙ ነው የሚቀረን ሰው ፖፑሌሽኑ ትልቅ ነው የኛ አካባቢተኛ ትንሽ አይደለም በጣም ብዙ ስለሆነ ጠብታን የተሰራና ስራ እሱን ተባብረን በእናሰፋ የሚለው ሐሳብ ጥሩ ይመስለኛል ብልጽግና እንዴት እናበባል የተባለው ወይ ብልጽግና በጣም ትልቅ ፓርቲ ነው እንግዲህ እንደሚገባችሁ ወደ 15 ሚሊዮን አባል አለው እና ይሄ ሁሉ ህዝብ አንድ ቋንቋ አንድ ድምጽ ይናገራል ማለት አይደለም ይኖራል እንደዛ ሲበዛ ይኖራል ግን ስርዓት አለን ምን ገመገምበት ምን እናስተካክለበት ሰዎች እኛ ውስጥ ነው ሲቀጠሩ የምንለይበት ምናስወግድበት ስርዓት ስላለን ያ ስርዓት ነው ምን ተማመንበት እንጂ በሰው አንተማመንም እኛ ውስጥ ያሉ ሰዎች ከጥላት ጋር አይሰሩም አይሰርቁም ወሬ አይቀብሉም የሚል ኮንፊደንስ የለንም ኮንፊደንሳችን ግን ስርዓት አለን እንደዚህ አይነት ጉዳይ በማስረጃ ሲገኝ እንዴት እንደምናረመው ደግሞ እናቃለን በሱ ተስፋ ነው የምንሰራው በጣም የሚጥሩ ሰዎች አሉ በጣም የሚጥሩ አገራቸው የሚወዱ ሰዎች አሉ በጣም የሚያስመስሉ የሚያጨረብሩ ሰዎች አሉ ያው የሁላችን መልክ ስለሆነ በዚያው አግባብ ቢታይ ጥሩ ነው መብራት በኒሻንጉል ትክክል ነው መብራት አጥተን አይደለም ሚገርም ድሮ ወታደር ማጥቃት ይሞከራል ሚሊሻ ማጥቃት ይሞከራል ፖሊስ ማጥቃት ይሞከራል አሁን ግን የሮ መብራት መቆጣጠሩን ስራቸው እየተደበቁ መብራት እንደምታውቁት በሺህ ኪሎ ሜትር ነው በእያንዳንዱ ሜትር ወታደር አስቀመጣ ይቻላል ለዚህም ይታገሉ ጀግና ታጋዮቻችን ስራቸው መብራት መቆጣጠር በየቦታው እኛም በየቀኑ ጠገነው ስራችን በዚያ ምክንያት ችግሮች አሉ እንግዲህ መብራት ችግሩን መስተላችሁ ሃይ ቴንሽን ስትጠጋው ኢነርጂ ከሰጠው ሰውዩ አይጠቃዋል ይቻላል እንደዛ ማድረግ ግን ችግር አለበት ከብቶች ይሄዳሉ አርሶ አደሮች ይሄዳሉ ሪስፖንሲብል ሆነን ካደረግነው ጤነኛ ሰዎች እንጎዳለን እነዚህ ሰዎች ግን በቃ ትግል ብሎ ያዙታውን ስኳር ፋብሪካ እንዳይሰራ አገዳ ማቃጠል መቁረጥ ስኳር እንትም ነው መብራት መስመር መዘርግ መቁረጥ ቴሌኮሙኒኬሽን መቁረጥ ከዛ ደግሞ ስልክ የለም ብሎ መጮህ ይሄ ነው ችግር የሆነው እና ለመፍታት እየሞከርነው ያው እናንተም ካገዛችሁን ይፈታል ብዬ አስባለሁ ትግራይና ዲዲአሩን በሚመለከት ወንድሜ እንዳነሳው ትግራይ የውጊያው ጊዜ ጥሩ አልነበረም በብዙ መንገድ ጥሩ አልነበረም ከውጊያው በኋላ የትግራይ ህዝብ በጣም ከፍተኛ ፍውይት አግኝቷል ቢያንስ ሰው አይሞትም ልማት በሚመለከት ባለፈው እንዳነሳውት ቢሊየንስ ነው ያወጣነው ሁሉን ትምህርት ቤት ገንብተን ኢንዱስትሪ ስራ አስጀምረን አየር መንገድ ቴሌኮሙኒኬሽን መብራት በርካታ ሰርቪሶች ያኔ ችግር የነበሩ ለመፍታት ብዙ ድካም ተኪዷል ትራንዚሽናል መንግስቱን በሚመለከት አንተ እንዳልከው ማድረግ ይቻላል እኛ ግን ያስቸገረን ይሄ ትራይባል እንትን ባለበት ሀገር ውስጥ
ሐላፊነት ሳይወሰድ በስም ስልጣን መጋራት ህዝቡ ጋር ጫና ከመንፈጥር ምርጫው ቶሎ ስለሚደረግ እስከ ምርጫው ጊዜ ድረስ ይሄን መንገድ بنከተል ብለን ነው። ግን ቲፒኤልኤፍ ብቻ አይደለም። ለምሳሌ ፕሬዝዳንቱ ቲፒኤልኤፍ ነው። ምክትል ፕሬዝዳንቶቹ ሁለቱ ግን የቲፒኤልኤፍ አባል አይደሉም። ወታደሮች የነበሩ ናቸው። ያው ልክ ወታደር ሁሉ ቲፒኤልኤፍ ነው ካል ትግራይ ሁሉ ቲፒኤልኤፍ ነው ደሚል እንዳይወስድን ብዬ ነው። ትራንስናል ገቨርመንቱ ምን እየሰራ የሚለውን እኛ ገምግመናል። ባለፈው በሚዲያም ሰምታችሁ ይሆናል የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ ስቴክሆልደርስ ካላገዙ በቀር የተሟላ ውጤት አይመጣም። እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ሊሰራ እንደሚችል ተስፋ አደርጋለሁ። ከስምምነቱ አንጻር ኦልሞስት 99% ተሳክቶልናል። አንድ ጦርነት ማቆም ሰው እንዳይሞት ማድረግ ነው። ተሳክቷል ይሄ። ሁለተኛው በትግራይ ክልል ሰርቪስ የሚባል የለም። መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ ቤዚክ ሰርቪስ የሚሰጥ መንግስት አልነበረም። ፈርሷል መንግስት። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነችግሩም የተመለሱ ነው። ጸለምት ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መልስልክ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው። ምን ቀራውን ዲዲአር ከምርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን سنስማማ ቲፒኤልኤፍ አለስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ህይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው ቲፒኤልኤፍ እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽናል። ታቃላችሁ መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ ፕሮፐር በሆነ መንገድ እንዲፈቅድላቸው ያስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። ቲፒኤልኤፍ አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በሁለት ሶስት ሳምንት ውስጥ የሚጠበቅበትን ዶክመንት አሟልቶ በህጋዊ መንገድ ተመዝግቦ ወይም ሪሊስት አድርጎ ላይሰንሱን ነው ጉባኤ ማካሄድ ያለበት። ባያደርግሳ? እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው ቲፒኤልኤፍን ህጋዊ ፓርቲ ካላለው በመርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከመንገባ ተመልሰን ጭቅጭቁስ ከመንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል። ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲው መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ ቲፒኤልኤፍን ከቲፒኤልኤፍ ቀጥሎ የትግራይ ህዝብን ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን ቲፒኤልኤፍ ነው። እና አውዱ ተመችቶ ሳለ ህግ ተመልሶ ይያለ በሰላም መፍታት የሚያስችል ነገር ይያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ አይ ሆፕ ቆም ብሎ አይተው ወደ ሰላማዊ መንገድ ይሄዳሉ ቢተስፋ አደርጋለሁ። ያን የሚሻለው ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቀህም ካለ እኔ ኢዜማ ጋር መሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ግና በምርጫ ህጉ ኢኳሊ ሰርቲፋይድ የሆን ፓርቲዎች ስንሆን ብቻ። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጪ ያለው ከጸብ ከጭቅጭቅ ከግድ